ሰላም እንዴት ነሽ? አላስ እራሳችሁን ለተመልካች ታስተዋውቀልኝ። እሺ፣ እኔ አብርሃም እባላለሁ። እዚህ ጋር ፍሬንድሺፕ ቢዝነስ ግሩፕ ኤልሲ ይባላል። እኔ የሴልስ ባለሙያ ነኝ። ስለዚህ ከዚህ ጀምሮ የምታያቸው ጠቅላላ ከትንሽ እስከ ትልቅ እቃዎች አሉ። እስኪ እቃዎቹን ለተመልካቾች ዲቴል አሳይ። ለምሳሌ አሁን አንቺን አልጋ ፈልጊ። አሁን ይህን አልጋ በምን አይነት መንገድ ነው ማስተናግድሽ፣ ማስረዳሽ፣ ግልጽ የማደርግልሽ በምን አይነት ቋንቋ ነው የሚለውን ነገር ጠይቅኝ። እዚህ ጋር አሁን የምታየው አልጋዎች ናቸው። እነዚህ አልጋ ማለት የእኛ ሁለት ድራወር አለው፣ ዋን ድሬሲንግ ቴብል አለው፣ ዋን ስቱል ቸር አለው። አንድ ላይ ሴት አፕ ነው የሚሸጠው። ፍራሽ ግን ሁሉም ፍራሾች ለየብቻ ናቸው። አሁን ይሄ ፍራሹ ለብቻ ነው። ስለዚህ እነዚህ አልጋዎች ማለት የሚሰሩት የሚመጡት ከቻይና ነው። ቀጥታ ከቻይና ነው የሚያመጡት። ራሱ ፍሬንድሺፕ ነው የሚያስመጣቸው። ስለዚህ እነዚህ ኤምዲኤፍ ይባላሉ። ኤምዲኤፍ ማለት እንጨትና ከእንጨት ውጤቶች በፋብሪካ ተመርተው በፋብሪካ መልክ የሚመረቱ ማለት ናቸው። ስለዚህ ኤምዲኤፍ ማለት ኤምዲኤፍ ነው። ይሄ ደግሞ በጣም ኳሊቲ ሌዘር ከኳሊቲ ሌዘር የሚሰራ በእንጨት ላይ እንጨትና ሌዘር ሚክስ ነው የሚሰራ ማለት ነው። ስለዚህ እነዚህ ደግሞ በጣም አሪፍ ጥንካሬ ያላቸው እንደምታያቸው ደግሞ ደስ የሚሉ ሞዴል መልክ ያላቸው ናቸው። ይሄ ቁም ሳጥን ማለት ደግሞ ከአልጋው ጋር ማቹን የተሰራ ነው። ከአልጋው ጋር ሴቱ ነው የሚመጣ ነው። ግን እኛ እዚህ ጋር የምንሸጠው ግን በተናጥ ነው። ለምንድን ነው በተናጥ ነው የምንሸጠው? ለምን ከስተመር ሲፈልግ ቁም ሳጥን ብቻ ይወስዳል፣ ሲፈልግ አልጋ ብቻ ይወስዳል፣ ሲፈልግ ደግሞ ፍራሽ ብቻ ይወስዳል። ስለዚህ ይሄም ማለት ኤምዲኤፍ ናቸው፣ ግን በአሪፍ ኳሊቲ ተመርጦ የሚመጡት ደግሞ የእኛን ህዝብ ዋጋም ደግሞ ተመጣጣኝ የሆነ አሁን ይሄ ዋጋው 60 ሺህ ብር ነው ብቻ። እንደምታዩ ይከፈታል። ነይ እያቸው፣ ፓርቲሽን አላቸው፣ ሲልድ ይባላሉ እነዚህ። ሲከፈቱ እዚጋ መስቀያ ልብሶች አላቸው። እዚህ ጋር ደግሞ የሸሚዞች ምናምን ማስቀመጫ አለ። ባለ ሁለት ድራወር ናቸው። እዚህ ጋር ደግሞ የቀሚሶች ምናምን መስቀያ አለ። እዚህ ጋር ደግሞ ኖርማሊ ተጣጥፎ የሚሰቀል ልብሶች ናቸው። ስለዚህ እዚህ ጋር እንደዚህ ታረጊና እዚህ ጋር እንደዚህ ቀስለሽ ታመጫለሽ። እዚህ ጋር የተለያየ ፓርቲሽን አላቸው። እዚህ ጋር መስቀያ አላቸው። እንደገና ወደዚህ ስትመጭ ደግሞ አይደለ እዚህ ጋር ስትከፍች ደግሞ መስቀያ አላቸው። ስለዚህ በጥቅሉ አራት ፓርቲሽን አላቸው ማለት ነው። የሚፈልገውን ያክል የልብስ መጠን መያዝ ይችላል ማለት ነው። ከዛ ደግሞ አየሽው አይደል፣ የውስጡን ፓርቲሽን ስናሳይ እንደዛ አድርገን የተሰራበትን የውስጥ ሳፖርቱን ጥንካሬውን እናሳያለን። ትንንሽ እቃዎችን ማስቀመጥ ይቻላል ለረጅም ጊዜ ማስቀመጥባቸውን ማለት ነው። ፍራሹ ማለት ደግሞ በጣም አሪፍ ሀይ ኳሊቲ የሚባለው ፍራሽ ነው። ፍራሽ ከየት ነው የምታስመጡት? ፍራሽ ከቻይና ነው አብረው የሚመጡት። አልጋዎችም ፍራሾችም ከቻይና ነው የሚመጡት። ስለዚህ እንደምታዩ ደግሞ ስዕሉ ላይ እንደምታዩ የዚህን ፍራሽ ማቴሪያል ነው ከአንድ እስከ ስምንት የሚገልጡት። ስለዚህ ከዚህ የምታያቸው ከላይ ያላቸው ኳሊቲ ስፕሪንግ ናቸው። እንትን ቦንድድ ሚሞሪ ፎም ይባላሉ እነዚህ። ሚሞሪ ፎም ከላይ ያላቸው ሚሞሪ ፎም ነው የሚባሉት። ስለዚህ ለሰዎች በስዕሉ ላይ እንደምታዩ ሙሉ በሙሉ ሸፕሽን ይዘው ነው በጣም ምቾት ያላቸው እቃዎች ይህን ይመስላል ማለት ነው። አንዱ ስለዚህ አሁን ከዛ ይዞ እዚያ ድረስ የማስረዳሽ የአልጋዎች ባህሪ አንድ አይነት ባህሪ ነው ያላቸው። የሚለያዩት ከሌር ሞዴል ከለርና ሞዴል እንዲሁም ሳይዝ ነው እንጂ የሚለያዩት የሚመጡት ከቻይና ነው። ስሬታቸው ኤምዲኤፍ ኳሊቲ ኤምዲኤፍ ነው። ሁሉም እንደዚህ ናቸው። አሁን ልዩነታቸውን ቤዚክ ልዩነት አላቸው የምትላቸውን ታሳይልኛለህ ለተመልካቾች ሞዴላቸውን። አሁን እንግዲህ እንዳልሁሽ አንዱ አልጋ ይሄ ነው። ይህ አልጋውን ከሌሎች አልጋ የሚለየው አንደኛ በጣም ሰፊ ምኝታ ቤት ድሩም ላላቸው ሰዎች ደስ የሚል ግሬስና ውበት አለው። ስለዚህ ደግሞ ሌሎች የምታያቸውን አልጋዎች ደግሞ የሚለያዩት አሁን ምንድን ነው ሞዴላቸው፣ በየጊዜው አዳዲስ ነው የምናስገባ። ሁሌም የተለመደ እቃ እንዲስም አዳዲስ። አሁን ይሄ የምታየው አየሽው አይደለ? ከሱኛው ይሄ ለምንድን ነው የሚለየው? ግን ስታየው አልጋ ነው አይደለ? እንደምታያቸው ሁለቱ ድራወር ግራና ቀኝ ሁለቱ ድራወር ድሬሲንግ አየሻል። ከዛኛው አልጋ ይለያል ዲዛይኑ ነው አይደል? ዲዛይኑ አዎ፣ ዲዛይኑ ይለያል እንጂ ኳሊቲያቸው ምርታቸው አንድ ነው።
ያም ቻይና ነው ይም ቻይና ነው። እነዛ አንድ ላይ ፓኬጅ ናቸው አይደል? አንድ ላይ ሴት አፕ ነው ሲሸጡት። እነዚህ አንድ ላይ በሴት ነው የሚሸጡት፣ ተነጣጥለው መሸጥ አይችልም ማለት ነው። እነዚህን ደግሞ አላሳየሽም ራሱ። አሁን እነዚህ የሚኝታ ቤት ወንበሮች ይባላሉ። እነዚህ አሁን አንድ ሁለት ወንበር አንድ ቴብል ሴት ነው የሚሸጡት። እንደምታዩት ሰው ሲፈልግ እስቲ አይሽው አይደለ? ዲስከስ ነው ማለት ይችላል ማለት ነው። አይሽው አይደለ? ይሄን ብትፈልጊው አሁን በረንዳ ላይ፣ ብትፈልጊው ቴራስ ላይ፣ ብትፈልጊው ቤድሩም፣ ብትፈልጊ ደግሞ ለየትኛውም ቦታ መሆን ይችላል። አልፎ ደግሞ ደረጃቸውን የጠበቁ ካፌና ሬስቶራንት ውስጥ መጠቀም ይችላሉ እነዚህ እቃዎች ማለት ነው። ምቾቱ ማሪሽ ነው። ምቾቱ አዎ፣ ተመርጠው ነው የሚመጡት። ለምን አሁን ራሱ ፍሬንድሺፕ ቀጥታ ቻይና ሄዶ መርጦ ነው የሚያስመጣቸው። በከለር ብትይ፣ በኳሊቲ ብትይ፣ በሞዴል ብትይ መርጦ ነው የሚያስመጣቸው። ለዛ ነው በጣም ቆንጆ እቃዎች ናቸው። አዎ። አሁን ደግሞ ወደዚህ ስንመጣ ደግሞ ለተለያዩ ሚዲያዎች ለጋዜጣ እነዚህ አሁን ወንበሮች ከለራቸው ስለሚያምር ማለት ነው። ለቢሮ ለሪሴፕሽን መግቢያ ላይ ለዛም ለዚያም መሆን ይችላሉ። አልጋውና መዋቢያው አንድ ላይ ነው። አሁን እዚህ ላይ ስታያቸው አሁን ከዛ አልጋ ጀምሬ አንድ ሁለት አልጋ አሁን እዚህ ጋር ሶስተኛ አልጋ ላይ ነው የምንመጣው። ስለዚህ አሁን ይሄ አየሽው አይደል? ድሬሲንግ ቴብል ግራና ቀኝ ሁለት ድራወር፣ ግን ራሱ ማች ሆኖ የተሰራ ነው። አሁን ይሄ ተነጣጥሎ አይሸጥም። አንድ ላይ ሴት አፕ ሆኖ ነው የሚሸጠው። ሰው የፈለገውን ከለር የፈለገውን ሞዴል በተለያየ የሚፈልገውን ነገር ከትንሽ እስከ ትልቅ ያገኛል ማለት ነው። እሺ፣ እዚህ ጋር ከለር ልዩነት አላቸው። አሁን በዚህ በኩል ደግሞ ስትመጪ አሁን ይሄ አልጋ አለ ይሻ አይደል? ሁለት ድራወር አለው፣ ድሬሲንግ አለው። አልጋው እንደምታዩ ከለሩ ይለያያል። ለምንድን ነው አሁን ይሄ ከለሩ የተለያየው? አሁን ይሄ ጠቆር ስላለ የአልጋው ትራስዬው ይሄ ሁለቱ ድራወርና ድሬሲንጉ ለምን ነጭ ሆነ ብትይ፣ ያኛው ጠቆር ስላለ ፈካ እንዲያደርገው ነው። እና ለዚያ ታስቡ የመጣ ነው። ስለዚህ ይሄ አልጋ እንደምታዩ ሌዘር ነው ዙሪያውን። ከዚያ እንደዛኛው አልጋ እንዳስረዳዎች ነው፣ ምንም የተለየ ነገር የለውም። ከለርና ዲዛይን ነው የሚለያየው ይሄ ማለት ነው። ይሄም እንደምታዩ አየሽ አይደል? አዎ፣ ተመሳሳይ ናቸው እያንዳንዳቸውን። ከዚህ ጀምሮ እዚያ ድረስ ሄድልሽ፣ ምን ይለያያሉ? ዲዛይን፣ ከለር፣ ሞዴል ይለያያሉ ማለት ነው። ሁሉም የሚመጡት ከቻይና ነው አይደል? ሁሉም የሚመጡት ከቻይና ነው። በዚህ በኩልም እንደምታያቸው በዚህም እንደምታያቸው አሁን እነዚህ አይሻቸው ሜትር ከ50 በሜትር ከ90 ይሄም ያኛውም አንድ ናቸው። ግን የሚለያዩት አሁን እነዚህ ከሁለት ድራወር ጋር ነው የሚሸጡት። ሰው እንደፈለገ ቀላል አድርጋ ለልጆች እንደየሰው ምርጫ የፈለገውን ነገር ያገኛል ማለት ነው። ስለዚህ አሁን እነዚህ ፍራሾች ሜትር ከ20 ፍራሾች በጣም ኳሊቲ ሀይ ኳሊቲ ለልጆች ተብለው የሚመጡ ከአዋቂ ከልጅ እስከ አዋቂ ንፍር ከልጅ እስከ አዋቂ መሆን ይችላል። እኛም እኮ ሜትር ከ20 ላይ መተኛት እንችላለን። ስለዚህ ከአዋቂ እስከ ልጆች ድረስ ይሄ ፍራሽ ያገለግላል ማለት ነው። ወደዚህ ስንመጣ ደግሞ አሁን ከዚያ ጀምሬ እንዳስረዳው ይሄ አልጋ ድረስ አንድ ነው፣ ተመሳሳይ ናቸው። አሁን ይሄን አልጋ ብናይ አሁን አየሽው አይደል? እዚህ ጋር ይሄ አልጋውን ለየት የሚያደርገው ለምንድን ነው? ይሄ በቃ ውድን ከለር ይባላል። አሁን ይሄ ሁለት ድራወር አለው፣ ድሬሲንግ ቴብል አለው፣ ወንበር አለው። ውድን ከለር ይባላል። አሁን ይሄን ከለር አሁን ሰው በጣም ነው የሚፈልገው። የሆነ እንጨት ከለር ደስ የሚል ሁሌ የማይሰለች ደስ የሚል ከለር ያለው ነው። ሁለት ድራወር እና ድሬሲንግ ቴብል አለው፣ መዋቢያ ድሬሲንግ ቴብል አለው። አንድ ላይ ነው የሚሸጠው ወይስ አንድ ላይ ነው የሚሸጠው? እዚህ ብቻ አድርጊ። አሁን እቺ መቀመጫ ነች። ናይስቲ ቁጭ ስቲ እዚህ ጋር አየሽው አይደል? እዚህ ጋር ሆኖ የሴት መሳቢያ አለው። እነዚህ የሴቶች መዋቢያ ድሬሲንግ ቴብል ማለት ይሄ ነው፣ የሴቶች መዋቢያ ማለት ነው። በጣም ቆንጆ ነው። አዎ፣ ይሄን ይመስላል ማለት ነው። እዚህ ጋር ስትመጪ ደግሞ የልጆች አልጋ አሁን እነዚህ ከለሮች የልጆች ናቸው። እነዚህ ከለሮች አሁን ልጆች በጣም ይወዷቸዋል። አየሽው አይደል? ከአንድ እንትን ጋራ ከአንድ ድራወር ጋራ ከአንድ ድራወር ጋር አድርጎ አሁን ይሄ ከአንድ ድራወር ጋራ ከፍራሹ ጋራ ትፈልጊ ከፍራሹ ጋር መግዛት ትችያለሽ። ባትፈልጊ ደግሞ ከአንድ ድራወርና አልጋውን ብቻ መውሰድ ትችያለሽ። አሁን ዋጋችን አሁን እነዚህ 25000 ብር ናቸው። ተመጣጣኝ ዋጋ ያላቸው የልጆች ከለር የሚወዱት ማለት ነው። ልጆች አሁን ይሄን ከለር ይወዱታል በጣም። አሁን ይሄ ከ8 እስከ 16 ዓመት
ያሉ ህፃናቶች የናልጋ በጣም ይወዱታል። የራሳቸው ክላስ ያላቸው በጣም ይወዱታል ማለት ነው። እነዚያውን ስታይ ደግሞ ላዋቂ ከለሮች ናቸው። ሜትር ካ ያሆነው ግን ማን ላይ ያለውም ላዋቂ ነው ወይስ? ይሄ ላዋቂ ነው ለህፃናትም ይሆናል። ለህፃናትም ይሆናል። ለህፃናት 6 17 አመት። ይሄ ደግሞ ከ8 ይዞ እስከ 16 ያ ደግሞ ከ8 እስከ 16 እስከ 20 ድረስ መሆን ይችላል። ያኛው ላዋቂዎች ማለት ነው። ስለዚህ ይሄ ደግሞ ይሽው አይደለ እ የፈለግሽው ቦታ ላይ ለኮሪደር እስኪ እንዴት እንደሚያሳምርሽ ለየትኛው ቦታ ላይ ኮሪደር ላይ ብትይ ቤድሩም ብትይ የሆነ ኮሪደር ቦታ ላይ ብትይ መሆን የሚችል ነው። ይሄ በጣም አሪፍ ቃ ይሽው አይደል ለታር እንደሚያሳምረን አሁን ይሁን አደረግና አው ስለዚህ ይሄ ነው ያለው ማለት ወደዚህ ተመጫ ሆነ ብሎ አይሻል። እቺ ደግሞ ምን ትባላለች? 90 አልጋ 90 90 በሜትር ከ90 ከዚህ ታነሽና የፈለግሽውን እቃ ጫማ፣ ኮንፈርት፣ አንሶላ የምትፈልጊውን እቃ ማስገባት ትችያለሽ። ይሄ ብቻ አይደለም ሌሎችም ይነሳሉ በሙሉ አይሻል አይደለ? እዚህ ጋር ይነሳል። እዚህ ጋር አይሻል ማስቀመጫለሁ። አሁንም እዚህ ጋርም ስትመጪ አሁን ይሄ ራሱ ማስቀመጫለሁ። ያላየ ነው ነገር አይሽዋል። ከስር ማስቀመጫ ነው ማላቸው ማለት ነው። አዎ እያንዳንዱ ይሄም ለዋቂ ራሱ ፍራሽ እንደዚህ አንስተሽ አይሽዋል። አዎ ይሄ ደግሞ በጣም ትልቅ በጣም ሰፊ ብዙ ነገር ማስቀመጫ ብዙ ነገር ማስቀመጥ ይቻላል። ይሄን ሁሉ አልጋም ሆኖ ከስርም እንደ ቁም ሳጥን መጠቀም ትችያለሽ ማለት ነው። ስለዚህ አልጋዎችን በዚህ መልክ አስረዳውሽ። እንግዲህ የምትፈልጊው ነገር እየመጣሽ መግዛት ብቻ ነው። አይጣራጥርም። በቃ ወደዚህ ስንመጣ ደግሞ እሺ ደግሞ ይሻታል። ሳይድ ቴብል ሳይድ ቴብል ሶፋ አሁን ሶፋ አለ አይደል? አሁን ይሄ ሶፋ እየሸው አይደለ? ይህ ሶፋ ማለት 3 2 አንዳንድ አለ። ይሄ እንደ ሳይድ መጠቀም ትችያለሽ። ይሄን ቴብል ብትፈልጊ አንድ ብትፈልጊ ሁለት እዚህና እዛ መጠቀም ትችያለሽ ማለት ነው። ምንድናቸው የሌዘር? እነዚህ ሌዘር ናቸው። እነዚህ ከፊት ፒውር ሌዘር ይባላሉ። ከፊት ለፊቱ ፒውር ሌዘር ናቸው። ከኋላ ደግሞ ኳሊቲ ሲንቴቲክ የሚባሉ ምርቶች ናቸው። ስለዚህ እዚያኛው ሶፋ ጋር እንሄድና ይሄ ሶፋ ማለት አሁን 3 2 1 1 እያንዳንዱ ደግሞ ትራስ አለው። እስቲ ቁጭ በይ ነይ ሞክሪ። ሁሌም የሚገዛ ሰው ቁጭ ብሎ ቁጭ በይ እየሞከረ ያየ። አዎ ይመቻል አይደል? ታዲያ አሁን እኔ ሰውን ለመቀመጥ ይፈራል፣ ቼክ ለማድረግ ይፈራል። አሁን እኔ ሴልስ ማለሙያ ነሽ፣ ቁጭ በይ እንዳንቺ አስቀምጬ እኔም ራሴ ተቀምጬ አብሬ ፈርጀ ነው ማስተናግዳቸው። ደግሞ እዚህ ጋር ትክክለኛ መስተንግዶ፣ ትክክለኛ መረጃ፣ ትክክለኛ እውቀት ለከስተመሮች ተጨባጭ ማስገንዘብ እንፈልጋለን። አሁን ይሄ ሶፋ ማለት 3 2 1 1 ማለት በጥቅሉ 7 ሰው ይችላል ማለት ነው። ይሄ ፒውር ሌዘር ነው። ፒውር ሌዘር ነው። ይሄ ደግሞ ፒውር እንጨት ነው። እንደምታውቂው ከቻይና ነው የሚመጡት። አሁን ይሄ 400 ሺህ ብር ነው። 400 ሺህ ብር ነው። ፒውር ሌዘር ነው። ይሄ ደግሞ ቴብሉ ለብቻ 30 ሺህ ብር ነው። ግን እንደምታዩ ከሶፋው ጋራ ማች ያደርጋል ማለት ነው። ይሄን ይመስላል ማለት ነው። ይሄ ቴብሉ አለ፣ ቲቪ ስታንድ ደግሞ ይሄ አለ ማለት ነው። አንድ ላይ ነው። አንድ ላይ ማለት ነው። እንደ ከስተመር ምርጫ ነው ወይስ የሚሸጠው አንድ ላይ? ስትፈልጊ አንድ ላይ መውሰድ ትችያለሽ። ስትፈልጊ ደግሞ ቴብሉን ብቻ፣ ስትፈልጊ ሶፋውን ብቻ፣ ስትፈልጊ ቲቪ ስታንዱን ብቻ መውሰድ መብትሽ ነው። አናስገድድም። እኛ ሴት አፕ ነው ብለን አናስገድድም። ሰው እንደፈለገው የፈለገውን ነገር መውሰድ ይችላል። ከዚያም በኋላ እዚህ ጋር ዳይኒንግ ስንመጣ አሁንም እዚህ ጋር መቀመጥሽ አይቀርም። እኛ እንግዲህ ከስተመራችንን ቼክ አድርጉ እያን ምቾቱን እያዩ ነው መግዛት የሚችሉት። አሁን የዳይኒንግ እዚህ ጋር ሶፋም አልጋም ዳይኒንግም ጠቅላላ ኤቭሪቲንግ ከቻይና ነው የሚመጡት። ግን እንደምታዩ ሁሉም እቃዎች ዲዛይናቸው፣ ከለራቸው፣ ሞዴላቸው ይለያያል። ሰው የሚፈልገውን ነገር የሚፈልገውን ከለር የሚፈልገውን ዲዛይን የሚፈልገው ሞዴል መውሰድ ይችላል። አሁን ይሄ ከላይ ማርብል ነው፣ ከስር ደግሞ እንጨት ነው። ከላይ ማርብል ነው፣ ከስር እንጨት ላይ ነው የተቀመጠው። ይሄ ማለት ደግሞ ሌዘር ነው። እንደምታውቂው እንጨት አለው ዳርዳሩ።
እንጨት ማለት ደግሞ ባህላችን አይደል? እንጨት ከለር ባህላችን ነው። ሁሌም እያንዳንዱ ቃል የምታያቸው እንጨት አላቸው። እንጨት ደግሞ ጥንካሬ አለው። ስለዚህ ይሄ ከስድስት ወንበር ጋር ነው የሚሸጠው። አሁን ይሄ ባለ 6 አለ፣ ባለ 8 አለ፣ ባለ 10 አለ፣ ባለ 12 አለ። ሰው እንደፈለገ 6 የሚፈልግ 6፣ 8 የሚፈልግ 8፣ 10 የሚፈልግ 10፣ 12 የሚፈልግ 10። ይሄ እንደምታዩ ደግሞ 4 ማዕዘን ነው። ይሄው ሜትር ከ50 በ80 ነው ሳይዙ። ለምን አይነት ቤት ይሆናል? ይሄኛው ቤት አሁን ለኮንዶሚኒየም ለአፓርታማዎችም አሁን ይሄ ባለ 6 ማለት ለኮንዶሚኒየም ለአፓርታማም በቂ ነው። ይሄ እንደገና ደግሞ ባለ 10 እና ባለ 12 ደግሞ ለግቢ ቤት ላላቸው ለቤት ግቢ ቪላ ቤት ሰፊ ቤት ላላቸው ሰዎች ደግሞ ባለ 10 እና ባለ 12 መጠቀም ይችላሉ። ያ ሆኖ ደግሞ ሰልክ ራውንድ እና አራት ማዕዘን አለ። ራውንድ ማለት አሁን እዛ ጋር እንሂድ፣ አይሻው አይደለ? እዚህ ጋር አራት ማዕዘን ነው። እዚህ ጋር ስትመጣ ደግሞ ነይ፣ አይሻው አይደለ? ከለሩ እንደነገሩሽ ከለርና ሞዴል ይለያያል እንጂ ይሄ ደግሞ አሁን ያ 6 ነው፣ ይሄም 6 ነው፣ ግን ያ 4 ማዕዘን ነው። ደግሞ ይሄ ክብ ነው። አየሽው አይደል? የሚገርምሽ ነገር ተሽጧል። አሁን ይወጣል። አየሽው? ሰው ይፈልጋል። አሁን ሰው የፈለገውን ነገር አሁን ያም አንድ ሰው ይሄን ሲገዛ አንድ ሰው ያን ይገዛል። ሰው በሚፈልገው ዲዛይነር፣ በሚፈልገው ከለር፣ በሚፈልገው ሳይዝ መውሰድ ይችላል ማለት ነው። ሁሉም አለ። አዎ ሁሉም አለ። እኛ ጋር መጣሽ በምታጩ ነገር የለም። በምትፈልጊው ዲዛይን፣ በምትፈልጊው ከለር፣ በምትፈልጊው አሁን ደግሞ ሁለት ዳይኒንግ ሶስት ዳይኒንግ አየን። ያን ሶፋ አይተናል። ወደዚህ ሶፋ ስንመጣ አሁን እንግዲህ እስቲ ከዚያ ሶፋ አሁን ይሄ ሶፋ ምንድነው የሚለየው? እስቲ ቁጭ በይ። አይሽው አይደል? አሁን ይሄ ሶፋ ከዚያ የሚለየው ሞዴል ይለያል፣ ከለር ይለያል እንጂ ይሄም 7 ሰው ነው የሚችለው፣ ያም 7 ሰው ነው የሚችለው። አሁን በጣም አሁን ያ አየሽው አይደል? ተለቅ ያለ ነው አይደል? መደገፊያው ቁጭ ብለሽ ስትደገፊው ያ ተለቅ ያለ ነው። አሁን በጣም ጃንካ የሆነ ተለቅ ያለ ነገር የሚወድ ሰዎች አሉ፣ ሾርት ሞዴል የሚወድ ሰዎች አሉ። ስለዚህ አንድ ሰው ያን ሲመርጥ አንድ ሰው ደግሞ ይሄን ይመርጣል ማለት ነው። አንቺ ያን ምትመርጪ አሁን እኔ ደግሞ ይሄን እመርጣለሁ። እንደ ቤታችን ሳይዝ እንደ ፍላጎታችን ሰው ይወስዳል ማለት ነው። አሁን ይሄ ቴብሉ ለብቻ ነው፣ ሶፋው ለብቻ ነው። አንድ ተፈለግሽ ከቴብሉ ጋር መውሰድ ትችያለሽ። ካልፈለግሽ ደግሞ ሶፋውን ብቻ መውሰድ ትችያለሽ። ካልፈለግሽ ደግሞ ቴብሉን ብቻ መውሰድ ትችያለሽ። እንደየፍላጎታችሁ ማለት ነው። ስለዚህ እንደምታዩ ደግሞ የሶፋ ይሄ ፒውር እንጨት ነው። ይሄ ፒውር ቆዳ ነው። ከስር የተሰራ አሁን ይሁንሽ ገልብጭ አላሳየሽም እስካሁን አንድም ሶፋ አየሽው አይደል? ከጀርባ ደግሞ ይሁንሽ በሳፖርት በእንትኔት እንጨት ነው ተጠቅመሽ አየሽው። በቃ አሰራራቸው በጣም ቆንጆ የሚባሉ ተመርጠው የሚመጡ ሞዴሎች ናቸው ማለት ነው። አሁን ደግሞ ነይ እስቲ ወደዚህ ዘና አላርግሽ። ዛሬማ ይህን ሶፋ ሳትወስጂ አትቀሪም። ራሱ ቁጭ በይ እስቲ፣ እሱ ላይ ቁጭ በይ ቁጭ በይ። አሁን ይህ ሶፋ ማለት በጣም ኮንፈርት አለው አይደለ? ቆይ አየሽው አይደል? እስቲ እንዳደነግጭ እንዳደነግጭ አየሽው አይደለ? አሁን ይህ ሶፋ ከሌሎች ሶፋ ለየት የሚያደርገው ምንድን ነው? ፋንክሽናል ይባላል። ይሄ ሶፋ ቤት እንደ ሶፋ እንደ አልጋ መሆን ይችላል። አዎ ስትፈልግ እንዴ በጣም ይለያል፣ በጣም ይለያል። ነገር ግን አየሽዋን አሁን ብድግ እስቲ አብሮ ይነሳል። እስቲ ብድግ በይ ስተኙ ይተኛል። ትንሽ ደግሞ ይተኛል። ይችን ደግሞ በእግርሽ ነው ጥፍ የምታረጊያት እስከምትለምጃት ድረስ እኔ ልጠፍልሽ። ችግር የለውም። አየሽው አይደለ? ስለዚህ ደግሞ አሁን ይኸውልሽ ዘረገውን አተኞሽ አይደለ? እስቲ አወጃውሽ ይጫወታ ብትፈልጊ ደግሞ ይሽከረከራል፣ ይዞራል፣ ይሽከረከራል። ይኸው ይሽከረከራል። አየሽው አይደለ? በጣም ለየት የሚያደርጋቸው እነዚህ አንዳንድ ሰው አሁን ቁጭ ብሎ ዝም ብሎ ሊደክመው ይችላል። አሁን ይህን ዘርግተሽ ንዘረጁ ለምንድን ነው? ሬዲንግ ለማንበብ፣ ቲቪ ለማየት፣ በቃ ለማንበብ፣ ቲቪ ለማየት። በጣም የሚለየው ብዙ ሰዎች የሚወዱት ከህፃናት እስከ አዋቂ ድረስ ብዙ ሰዎች የሚወዱት ይህን ሶፋ ለምንድን ነው? አንደኛ ትንሽ አረፍ ለማለት ወደኋላ ተኝቶ
ቲቪ ለማየት ጋዜጣ ለማንበብ ለኛው ደሞ ሪላክስ ለማድረግ እሱ ይሄ የነ ተመሳሳይ ናቸው ግን እሱም ይለየው ሪላክስ ያደርጋል ይሽከረከራል ይጫወታል ማለት ነው አዎ ስለዚህ ይሄ ሶፋ ለይትም ያደርጋቸው ከነሱ ይሄ ነው አንዱ እንትን ስለዚህ ይሄን ይመስላል ማለት ነው ሌላ ደግሞ አሁን እነዚህ እንደምታያቸው ለቢሮም ለቤትም የልብስ መስቀያዎች ናቸው የልብስ ብቻ መስቀያ አይደለም ቦርሳ አባቶቻችን ኬፓቸውን እዚህ ለመስቀል ይችላሉ ቦርሳሽን መስቀል ትችያለሽ ሸሚዛቸውን ኮታ የተለያየ ኤቭሪቲንግ እዚህ ጋር መስቀል ይችላሉ ማለት ነው ግን አንድ ሰው ግን የሚያውቁ የልብስ መስቀያ ብቻ አይደለም የፈለገሽ ነገር የሚሰቀል ነገር ከሆነ መስቀል ትችያለሽ ይሄን ይመስላል እንደምታያቸው የተለያየ ከለር አለ ይሄን ይመስላሉ ማለት ነው ወደዚያ ስንሄድ ደግሞ አሁን ከዚያ ጀምሬ ዳይኒንጎች እንዳሳየሽ አይሻል በሳይዝ አሁን ቀድም እዛ ጋር ሳስረዳሽ ባለ 6 ባለ 8 ባለ 12 ይሻላል አሁን ባለ 8 ማለት አንዱ ይሄ ነው አይሻላል ባለ 8 ሆኖ ክብ እቺ እንደምታያት አይሻል አይደለ እዚህ ጋር እዚህ ጋር ምንድነው እናስቀምጥበት ነጭም ስንበላ አንድ አይነት አይደለም እንበለው አይደለ የተለያየ ምግብ ነው እንፈልገውን ለማሳየት እዛ ጋር ሽሮ እዚህ ጋር ምስር እዚህ ጋር ቀይ ወጥ ለበልሽ እንዴ ሽሮና ቀይ ወጥ አይደለም እንጂ ወይም የተለያዩ ምግቦችን እዚህ ጋር አርገሽ ስትፈልጊ ከሊያ ቀበላይ ማለት አይጠበቅብሽም ዞር ቁጭ በይ አለ ቁጭ በይ እንዴ ለምሳሌ ምግብ አለ ብለን እናያስበው አይሽው አይደለ እዚህ ጋር ዞር ነው በቃ አንዴ ቆይ አቀብል ሽሮ ሽሮ ይሄ ነው ወለ ደግሞ እንዳይቀማሽ አይሽው ያዝ ታረይበታለሽ አይሽው አይደል ይሄን ይመስላል እነዚህ ማለት እዚህ ጋር ሰርቪስሽን ታስቀምጫለሽ እዚህ ጋር ደግሞ ተለያዩ ምግቦች ይቀመጣሉ ይፈልገውን በቀላሉ መጠቀም ትችያለሽ ከሊያ ቀበሌ ብለሽ ከዛና ከዛ መጣራትም እናገር ማዘዝም አይጠበቅብሽም ማለት ነው ይሄ አዎ የእንጨት ነው እንጨት ከለር ነው እንደምታውቂው እንጨት በጨርቅ የተሰራ ነው ይሄ ጨርቅ ማለት ደግሞ በጣም አሪፍ ጨርቅ የሚያምር ኳሊቲ ጨርቅ በጨርቅ የተሰራ ነው ማለት ነው ይሄን ይመስላል ታልፈልክ ደግሞ ይሄን ማንሳት ይችላል በነገራችን ላይ አስፈልግ ካልሆነ አይሽው አይደል እሷን ትነሳለች ይነሳል ታይሽ በቃ እንደዚህ መጠቀም ትችያለሽ አርጋት እስቲ አሁን ስትፈልጊ ነው የፍላጎታችን ማለት እንችላለን ታዲያ ይሄን ይመስላል ማለት ነው የኛ ቤት እቃ አሁን እነዚህ ሶፋዎች ደግሞ ይሆንሽ እስኪ ይሄን ተወና ወደዚህ እንምጣና ኔክስት ቁጭ በይ አይሽው አይደለ ይሄ ማለት አሁን ኤል ሼፕ ሶፋ ይባላል ኤል ሼፕ ሶፋ ማለት አይሽው አይደለ እንደዚህ አይደል እንደዚህ ኤል ሼፕ ሶፋ ማለት ሰው አሁን እንደ ቤቱ ፍላጎት አሁን እንደዚህ የሆነ ጥብብ ያለ ቤት ካለው ይሄ ኤል ሼፕ ይሄድና ግርግዳ ይዛል በመሃል ስፔስ ይኖራል እዚህ ጋር ቴብሎችን ማስቀመጥ ይቻላል ማለት ነው አሁን የሶፋ ፐርፐዙ ጠበብ ያለ ቤት ላለው ሰው ለዛ ይጠቅመዋል ማለት ነው እዛ ጋር ያለው ዲዛይን ስለመተኛት ነው ይሄኛው አይ ይሄኛው ራሱ ሶፋ ሆኖ አዎ በጣም ጥሩ ጥያቄ ነበርሽ አሁን ይሄ ማለት እስኪ ነይስት ታኝ አረፍ ለማለትም ለመቀመጥም ለመተኛት በቃ አይሽው አይደል? አዎ። አሁን የፈርፈዙ ኤልሼፕ ሶፋ እንበለው እንጂ ስትቀመጪ ወደ ዝርሽ ትቀመጫለሽ ማለት ነው። አዘራስ ደግሞ ተደከመሽ ደግሞ ልብስሽን ደረብ አድርገሽ እሱ ጋር አረፍ ማለት ትችያለሽ ማለት ነው። ስለዚህ አዎ አሁን ከዚህ ጀምረሽ 1 2 እዛ ጋር ምታያቸው ተቀላላ እንደዚህ አይነት ሶፋዎች ናቸው ማለት ነው። እነዚህ ደግሞ ኮፊ ቴብና ቲፕ ስታንድ ናቸው። ለምን ሰው ተፈለገ አንድ ላይ ይወስዳል ካልፈለገ ደግሞ ለብቻው እኛውን ለምንድነው ማች እንዲያደርግ ነው የሶፋ ቴብሉና ቲቪ ስታንድ ማስቀመጫው ማች እንዲያደርግ ነው አንድ ላይ እናመጣው እንጂ ግዴታ አንድ ላይ ወሰጃ እናስገድድም ሰው የፈለገው ምርጫ ወሰጃ ነው የሰው ፍላጎት አዎ እንደ የሰው ፍላጎት ማለት ነው ስለዚህ እነዚህ የሀገር ውስጥ ሶፋዎች ናቸው እንደምታያቸው እነዚህ ሀገራችን ውስጥ የሚመረቱ ናቸው ሰው እንደፈለገ አንድ መውሰድ ይችላል ባለ ሁለት መውሰድ ይችላል ይሄ ቲቪ ስታንድ ነው ሀገር ውስጥ ነው የሚመረተው ወይስ ከውጭ? ይሄ ከውጭ ነው። ሀገር ውስጥ የሚመረቱት እነዚህ የጨርቅ ሶፋዎች ብቻ ናቸው። የጨርቅ ሶፋዎች እንጂ እነዚህ ምታያቸው ከዛ ጀምረን የመጣንባቸው እነዚህ ከውጭ የመጡ ሶፋ ኮፊ ቴብል ቲቪ ስታንዶች ናቸው።
እነዚህም እንደዛው እንደገና እዚህ ጋር ስንመጣ ደግሞ የጫማ መደርደሪያ አለ። ካዝኖች አሉ እዚህ ጋር የጫማ መደርደሪያዎች ናቸው። በዛ ደርዳስተጅ ደግሞ ሰስት ኦፍ ድራወር የሚባሉ የሸሚዝ ኢፓ አካውንት ማስቀመጫዎች አሉ። ካዝኖች አሉ ለቤት ለቢሮ። እነዚህ ደግሞ የምታያቸው የጸጉር ቤት እቃዎች ናቸው። የጸጉር ቤት እቃዎች ናቸው እነዚህ። እዚህ ጋር ደግሞ እንደምታየው እዚያ ጋር እንዳሳየው ሼ ሶፋ ደግሞ ተመሳሳይ ነው ከዛኛው ጋር። ይሄ ሶፋ ደግሞ የሚለየው አንድ ነው። አየሽው አይደለ? አሁን ከዛኛው ካሳየሽ ሶፋ ይሄ የሚለየው ለምንድን ነው? እስቲ ቁጭ በይ። እስቲ ቁጭ በይና እስቲ ስሜቱን ንገሪኝ። ምንድን ነው ልዩነቱ? እስቲ ቁጭ እና ተኝ፣ ከፍ በይ። አሁን ይሄ ሶፋ ይኸውልሽ ከነዚያኞች የሚለዩት ይሄ ሶፋ ላው ላይ ላባ ነው፣ ውስጡ ላባ ነው። ኮንፈርት አልሰጠሽም? ልስላሴ በጣም ሶፍት ነው አይደለ? አዎ። ስለዚህ ከላይ ያለው ያኛው ስፖንጅ ነው፣ ይሄ ላባ ነው። ላባ ማለት ደግሞ በትራስም ስንወስደው በሶፋ ላይም ስንወስደው ሶፍት የሆነና ምቹት እንዲሁም በዛ ላይም ደግሞ ኳሊቲ የሆነ እስከመቼውም ጊዜ የማይረግብ የማያረጅ ነገር ነው። በጣም ምቾት አለው ማለት ነው። አዎ። ወደ እነዚህ ስንመጣ ደግሞ ማቅረቢያዎች ናቸው፣ የምግብ የመጠጥ ለመኖሪያ ቤትም ለሆቴልም ማቅረቢያ ከሆነ ሆቴልም ማቅረብ ይቻላል፣ ለቤትም መሆን ይችላል። አሁን እነዚህ ሰው ከማዘዝ ከላይ ተጓዳ ሰርቪስ አምጪ ከማለት እዚህ ላይ ሞልተሽ የሚፈለገውን ነገር እዚህ ላይ ሞልተሽ ወደ ሶፋሽ ጠጋ ማድረግ ማለት ነው። በቃ እነዚህን ይመስላሉ። በተለያየ ከለር ሰው የፈለገውን ዲዛይን የፈለገውን የሚበቀውን ያክል ይዞ ይሄዳል ማለት ነው። አሁን ወደዚያ ስንሄድ ደግሞ ሶፋና ዳይኒንግ አይተናል። አሁን ወደዚህ ስንሄድ ደግሞ የካፌና የሬስቶራንት እቃዎች አሉ ማለት ነው። እንዲሁም የቢሮ እቃዎች አሉ። እንዲሁም ደግሞ አውት ኤሪያ ላይ ጋርደኖች አሉ። አሁን እዚህ ጋር ስንመጣ እየሸው አይደለ? በጣም የሚያማምሩ ነው። ወደዚህ እየሸው አይደለ? አሁን እነዚህ የካፌና የሆቴል እቃዎች ናቸው። እስቲ ለካፌና ለሆቴል ቴብሎችም እንደዚህ። አሁን እያንዳንዳቸው ዋጋቸው ለየብቻ ነው። ቴብሉም ዋጋቸው ለየብቻ ነው። እንደ ዲዛይናቸው ዋጋቸውም ይለያያል። እንደ ዲዛይናቸው፣ እንደ ከለራቸው፣ እንደ እቃው ጥራት ደግሞ ዋጋቸውም ይለያያል ማለት ነው። ስለዚህ አሁን አንቺ ከዚህ ውስጥ የፈለገሽን መርጠሽ ገዝተሽ ይዘሽ መሄድ እንችላለን። እኛ ደግሞ ስትገዥ እቃ ከመስተንግዶ እስከ ገጠማ እስከ ዲሊቨሪ እንክብካቤያችን ጥራት አለው፣ መስተንግዶችን ጥራትም አለው ማለት ነው። ስለዚህ አየሻቸው አይደለ? በተለያዩ ከለሮች ማለት ነው። ሁሎችንም እናያለን። አሁን እዚህ ጋር በተለያየ ከለር ቴብሎች፣ አሁን ረጅም ቴብል የሚፈልግ አየሽው፣ ሜትር ከ20 በ60 ነው አሁን ሳይዙ። በዚህኛው ሁለት በዚህ ሁለት አራት ወንበር ይዛል። ሰው እዚህ ላይ እንደፈለገው መስተናገድ ይችላል ማለት ነው። እና እነዚህ ጥራት ያላቸው የካፌና የሆቴል እቃዎች ናቸው ማለት ነው። ስለዚህ አሁን ከላይ የምታያቸው እንደ ማይካ ነገር ናቸው፣ ወተር ፕሮፊንግ ናቸው፣ ውሃ አይገባቸውም። በጣም ኳሊቲ እቃ የሚባሉት ናቸው። እነዚህ ሌዘር ወንበሮች አብረው ሰው እንደፈለገ አሁን ከዚያ ጀምረን አየሸዋል። እዚህ ድረስ የተለያየ ቴብና የተለያዩ ወንበር አይተናል። ስለዚህ የፈለገሽን መርጠሽ መውሰድ መግዛት ይቻላል ማለት ነው። ወደዚህ ስንመጣ ደግሞ አየሸዋል አለ። እስቲ ቁጭ በይ። እስቲ እዚህ ላይማ ተቀምጠሽ ቁጭ በይ። አሁን እነዚህ ለመኖሪያ ቤት ለካፌና ለሬስቶራንት እንዲሁ ለካፌ ተሆነ ለሬስቶራንት አብዛኛው ለመኖሪያ ቤትና ለሬስቶራንቶች ላይ ሰፊ ሬስቶራንት ያላቸው ሰዎች አሁን የፐርፐዙ ምንድን ነው? እንደተለይ እነዚያውን ወንበሮች ናቸው በተናጠል የሚሸጡ ናቸው። ይሄ ደግሞ ሴት አፕ ነው የሚሸጠው። ሴት አፕ ማለት አራት ወንበርና አንድ ቴብል ነው የሚሸጠው። ከላይ ግላስ አለው። ይሄ ፀሐይም ዝናብም ይችላል። ዝናብ ሲሆን ይሄን ብቻ ማንሳት ነው። እነዚህን ብቻ መንሳት ነው። አየሽው አይደል? ስለዚህ ይሄ ፐርፐዙ ፀሐይና ዝናብ ተቋቋመ ማለት የፈለገው ሰው ክረምት ላይም ሳያስብ በጋ ላይም ፀሐይ ይጎደዋል ዝናብ ይጎደዋል ብሎ ሳያስብ በማንኛውም ጊዜ መጠቀም ይችላል ማለት ነው። እነዚህ ተመሳሳይ ናቸው። አሁን ላይ ድረስ የምታያቸው ሞዴልና
ከለር እና ሞዴል ይለያያል እንጂ ተመሳሳይ ናቸው። ከዚህ አልፎ ደግሞ ወደ ቢሮ ስንመጣ ደግሞ የቢሮ ቆሽ ናቸው ይሻቸው አይደለ? አንድ 2 3 4 5 ሸልፍ አለው። አሁን ይሄ ቀደም ኤምዲኤፍ እንደነገርሽሽ ይሄ ኳሊቲ ኤምዲኤፍ የሚባሉ ምርጥ በተለያየ ሳይዝ አሁን ይሄኛው 80 በ2 ሜትር ነው። ይሄ ማለት ደግሞ አየሽው አይደል? ይሄ ከለርና ይሄ ከለር ላይ ይሄ ደግሞ ባለ 3 በር ነው። ይሄው ማየት ይቻላል። እንደ ቢሮ ሳይዝ አሁን ያኛው ባለ 2 በር ነው አይደል? እንደፈለገሽ ሳይዝ አለ። ግን ሚለያዩ ሳይዝ ብቻ አይቻቸው አይደል? ሚለያዩ ሳይዝ ብቻ ነው። 1 2 3 4 5 የፈለገሽን ቃዚ ጋር የቢሮ ኦብጀክቶችን ማስቀመጥ ይቻላል ማለት ነው። እንደምታያቸው እነዚህ ከለር ነው የሚለያዩት። ከዛ ያ ጎልደን እና የሲልቨር ይባላል። ግን ከእንጨታቸው ደግሞ ኳሊቲ ኤምዲኤፍ የሚባሉት ናቸው። እነዚህ ይታወቃሉ፣ የሚታወቁ ናቸው። እዚህ ጋር ደግሞ ስንመጣ ለቢሮ ሆነ ነይ በዚህ ችን አይሽው አይደል? እኛ አንዳንዴ እዚህ ጋር እንጠቀምበታለን እንጂ የሪሴፕሽን ይባላል። ሪሴፕሽን ነው ከጀርባ። አሁን ይሄ አይሽው አይደል? ሰው አሁን አንቺ እሱ ጋር ተጨማሪ ቃዎች ተመጣጣላችሁ ማለት ነው። ይሄን ብትጠቀሙበትም ይሄ የሚሸጥ ነው። ይሄን በርግጥ ግን አሁን አይሽው አይደል? ከኋላም ነየው በጣም የሚያምር ቃ ነው። ለሪሴፕሽን ለተለያዩ ለሆቴል ሪሴፕሽን ለቢሮ ሪሴፕሽን ብዙ ሰው ማስተናገድ ይችላል ማለት ነው። አሁን እዚህ ጋር እንደምታዩ 3 ሰው ማስተናገድ ይችላል። በቃ እዚህ ጋር ሆነን እኔና አንቺ እንስተናገዳለን። እዚያ ጋር ልጆች አሉ ማለት ነው። በቃ እንደፈለገው ማስተናገድ ይችላል ማለት ነው። እነዚህ ደግሞ ሃይቸሮች ይባላል። ሃይቸር በተለምዶ ባለጌ ወንበር ይባላሉ አይደል? ባለጌ ወንበር ይባላሉ። እኛ ደግሞ ስማቸውን ስንቀይር ሃይቸር ሃይቸር ማለት ከፍታ ያላቸው ይሻላል። ለዚህ ጋር ቁጭ ብለሽ ይብላለ የምትፈልጊውን። አሁን አንዳንድ ሰው ዝቅ ብሎ መቀመጥ የማይፈልግ ሰው አለ። ሃይቸር ላይ እንደዚህ ቁጭ ብሎ መጠጣት መብላት የሚችል ሰው ነው። አሁን ይሄ ምን ለካፌ ለሬስቶራንት ለቤት አንዳንዴ ለቤትም ይሆናል። ሌዘር ናቸው። ሌዘር ናቸው። እግራቸው ብረት ነው እንደምታውቁ። በጣም ኳሊቲ እቃዎች ናቸው። ይህን ይመስላል። አሁን እዚህ ጋር ሪሴፕሽን አየን አይደለ? እዚህ ጋር ደግሞ ኖርማሊ ኦፊስ አይንሻቸው አይደለ? እዚህ ጋር አሁን ይኸውልሽ፣ በቃ ይሄ አብረው ነው፣ አንድ ላይ ነው። በቃ አንድ ላይ ሳይሆን የምትፈልጊውን ወንበር አሁን ይሄን አውጥተን የምትፈልጊውን ወንበር ማድረግ ይቻላል። ይሄኛውም ተተፈለገ ነስት ቁጭ በቃ አይሽው አይደል? አሁን አያምርም? እዚህ ጋር አሁን ጥራቱን የጠበቀ ማለት የተሻለ ሞዴል እና የተሻለ ኳሊቲ። ለምን አይነት ቢሮ ነው የሚሆነው? ይሁን ብዙ ሰዎች አሁን ቤት ውስጥም ቢሮ አላቸው፣ መስሪያ ቤትም ቢሮ አላቸው። ስለዚህ ለመስሪያ ቤትም ለቤትም ቢሮ ያላቸው ሰዎች ማንኛውም ሰው ይጠቀማል። የግል ቢሮ፣ የመንግስት ቢሮ፣ የድርጅት ቢሮዎች የፈለገው ቢሮ መሆን ይችላል ማለት ነው። ይሄና ይሁን ተመሳሳይ ነው ይችላል እና አሁን ይሄና ምንድነው የሚለያየው? ይሄ እንደምታየው ከለርም ይለያያል። ከለር ይለያያል። ዲዛይንም ይለያያል። ዲዛይን ወንበሩ ለብቻ ነው፣ ይሄ ለብቻ ነው ዋጋው ሲሸጥ። ያን ወንበር በዚህ ቴብል መስወር ትችያለሽ፣ ይሄን ወንበር በዚህ ቴብል መስወር ትችያለሽ። ግን ቴብሎች እንደምታያቸው ሳይዝም ይሄ ሜትር ከ60 ነው፣ ሜትር ከ80 ነው። በዚህም ሜትር ከ60 ከሜትር ከ20 ጀምሮ እስከ ሜትር ከ80 ድረስ አለ። በዚህም ከሜትር ከ20 ጀምሮ እስከ ሜትር ከ80 አለ። ስለዚህ የሚለያዩት ከለርና ዲዛይን ነው እንጂ ኦፊስ እቃዎች ናቸው። በቃ አሁን እነዚህ እንደምታያቸው አየሻቸው፣ ሜትር ከ20 ሲምፕል የሆነ ሱቅ ልምጣና እነዚህ ደግሞ እንደምታያቸው ለሆስፒታል ለፈለገው ቦታ መሆን ይችላል። ለፈለገው ቦታ ለሆስፒታል ነው ሰዎች ብዙ ጊዜ ለሆስፒታል ይወስዳሉ። ለትንሽዬ ቢሮ የእንግዳ ማረፊያ አሁን እስቲ ቁጭ በይ። አሁን እዚህ ጋር መቼም እኛ ቢሮ ሄደን አንቆምም አይደለ? ማረፍ አለብን ማለት ነው። እዚህ ላይ ማረፍ አለብን ማለት ነው። ስለዚህ እዚህ ምን ስንት ሰው ያስተናግዳል? 3 ሰው ያስተናግዳል ማለት ነው። አዎ። ስለዚህ ይሄ ስሪ ሲተር ይባላል። ስሪ ሲተር ማለት 3 ሰው የሚያስተናግድ ባለ 3 መቀመጫ ያላቸው ማለት ነው።
ወደዚህ ስንመጣ ደግሞ ኮንፈረንስ ቴብል ወይም ሚቲንግ ቴብል እንለዋለን። የስብሰባ ቴብል ተቀመጨሽ ማለት ነው። አሁን ይሄ እንደምታውቂው 448 ሰው ያስተናግዳል ማለት ነው። ስብሰባ ላይ ሲፈለግ 8 ሰዎች ተሰብስበው እዚህ ላይ ዲስከስ ማድረግ መወያየት መነጋገር ይችላሉ ማለት ነው። ስለዚህ አሁን ይሄ ሜትር ከ20 በ2 ከ40 ነው። ወንበሩ ለየብቻ ነው የሚሸጠው፣ ቴብሉ ለየብቻ ነው። ሰው ሲፈልግ ቴብሉን ብቻ መውሰድ ይችላል፣ ሲፈልግ ወንበሩን ብቻ መውሰድ ይችላል ማለት ነው ሰው። ስለዚህ አሁን ከዛ ታች ጀምሮ እዚህ ድረስ ያሳየው ሰው እንደ ፍላጎቱ የሚፈልገው ምርጫ መውሰድ ይችላል ማለት ነው። አዎ ይሄን ይመስላል ሚቲንግ ቴብል ወይም ኮንፈረንስ ቴብል እንለዋለን ማለት ነው። ወደዚያ ስንሄድ ደግሞ እነዚህ ምን ይባላሉ? አንዳንድ ሰው መጥቶ ይቸገራል። ስማቸውን መማ አንዳንድ ከስተመር አሁን ሊገዛ መጥቶ ስማቸውን መማ ያውቅ ከስተመር አለ። አሁን ዝም ብሎ ወንበር ይባላል። ስንት አይነት ወንበር አለ? የወንበር አለ፣ የወንበር አለ፣ የወንበር አለ፣ የወንበር አለ። ግን እያንዳንድ ስም አላቸው። አሁን እነዚህ እኛ አይረን ፍሬም ስሪ ሲተር ወይም አይረን ፍሬም ዋን ሲተር እንላቸዋለን። ስማቸው ነው። ግን እነዚህ እንትናቸው ጥቅማቸው እንደዚያ እንደነገርሽ ቅድም አይረን ፍሬም ስሪ ሲተር ማለት አሁን ይሄ ለእንግዳ ማረፊያ፣ ለቢሮ ላይ፣ ለተለያዩ ሪሴፕሽን ላይ፣ ለእንግዳ ለባንኮች የእንግዳ ማረፊያ ወንበሮች ይባላሉ እነዚህ ማለት ነው። ሲምፕል የእንግዳ ማረፊያ ወንበሮች ማለት ይባላሉ ማለት ነው። ስለዚህ ይሄ እነዚህን ይመስላሉ። ነጫውን ሰው ደግሞ ይሄ ሸው አይደል? አሁን ይሄ ታጣፊ ቴብል ነው። ታጣፊ ቴብል። አሁን ይሄ እንደዚህ አድርገሽ ስትፈልጊ ጋ ማለት ይቻለ ስትፈልጊ እንደዚህ አድርገሽ ይሄ ሸው አይደል? አሁን ይሄ አንዳንድ ጠባብ ቦታ ያላቸው ሰዎች ለማጥራት ወይም ቦታ ሽፍት ለማድረግ ሲፈልጉ ይሄን ጥፍ አድርገው በቀላሉ መንቀሳቀስ ይችላሉ ማለት ነው። ስለዚህ ደግሞ ከዚያ ቴብሉን እንደዚህ አጥፍሽ አይደለ፣ ይሄን ወንበር ደግሞ መሰካት ትችያለሽ ማለት ነው። ስለዚህ ቦታ ቆጠብሻል አይባልም። በጣም ኢዚ በሆነ መንገድ የምንጠቀምባቸው በጣም ጥሩ። በቃ ያልገባሽ ነገር ምን አለ ግልጽ ማደርግልሽ ተጨማሪ ሰዎችን አይተናል። ለነበረን ቆይታ እናመሰግናለን። ማስተላልፍ የምትፈልገው መልእክት ካለ? እኔም አመሰግናለሁ መጣችሁ ስለጎበኛችሁን፣ መጣችሁ ኢንተርቪው ስላደረጋችሁኝ፣ እውቀታችሁና እውቀቴን ሼር ስለተደራረግን በጣም አመሰግናለሁ። ሁሌም እንግዲህ ከስተመሮቻችን ሲመጡ እንግዶቻችን ሲመጡ በዚህ መልክ ነው መስተንግዶ የምንሰጠው። መስተንግዶ ደግሞ እንደምታየው እንዳስረዳሁሽ ከትንሽ እስከ ትልቅ እቃዎች አሉን። የምትፈልጊው የቤት እቃዎች፣ የቢሮ እቃዎች፣ የተለያዩ እቃዎች አሉን። በዚህ መልክ ስራችንን እየሰራን ነው ማለት ይቻላል። ከዚህ በተጨማሪ ሌላው ምንድነው አድራሻችን እንግዲህ የምንገኘው ፍሬንድሺፕ ቢዝነስ ግሩፕ ፔሌስ ማለት ፍሬንድሺፕ ሱፐር ማርኬት ወይም ፈርኒቸር ነው የሚባለው። ፍሬንድሺፕ ሱፐር ማርኬት ወይም ፍሬንድሺፕ ማለት አንደኛ ብራንቻችን ይሄ ቦሌ ድልድይ ወይም በተለምዶ አለም ሲኒማ እንለዋለን የምንገኘው ቦሌ ድልድይ ነው የምንገኘው። ሌላ ብራንቻችን ደግሞ ሀና ማርያም አለ። ሀና ማርያም ወደ ጋርመንት መስመር ማለት ነው። እዚህ ቦታ ላይ እንገኛለን ማለት ነው። በከስተመር በየትኛውም ሰዓት ቢመጣ ያገኛችሁ? እንግዲህ እኛ የምንሰራው ከአንድ ሰዓት ተኩል ጀምሮ እስከ አራት ሰዓት ነው። እስከ አንድ ተኩል ጀምሮ እስከ አራት ሰዓት ክፍት ነው። የፈለገውን ነገር ፈርኒቸርም ሆነ ሱፐር ማርኬትም ሆነ የሚፈልገውን ነገር በዚህ ሰዓት መጥቶ መጠቀም ይችላል ማለት ነው። ይህን ይመስላል ማለት ነው። እናመሰግናለን። እሺ፣ ሰላም ጤና ይስጥልኝ ተመልካቾቻችን። ይህ የኢትዮ ማርኬት ፕሮግራማችን ነው። በኢትዮ ማርኬት ፕሮግራማችን የተለያዩ የገበያ ሁኔታዎችን ወደ እናንተ እናደርሳለን። ዛሬ በቦሌ ኦሮሚያ ህንፃ ሁለተኛ ፎቅ ላይ የሚገኝ ፈርኒቸር ቤት ይዤላችሁ መጥቻለሁ። በዚህ ፈርኒቸር ቤት የተለያዩ የቢሮ እቃዎች፣ ወንበሮች፣ ሼልፎች እና የተለያዩ እቃዎችን እናገኛለን ማለት ነው። አብራችሁን ቆዩ። እስኪ ራስሽን ለተመልካቾች ያስተዋውቂልኝ። እሺ፣ መቅደስ እሸቱ እባላለሁ። የሼራን ፈርኒቸር ስንት ነኝ ተቀጣሪ ነኝ።
እዚህ የሚሸጠው እኔ ነኝ። ሺሻ ሼረን ፈርኒቸር ደንበኞች እቃ ለመግዛት ሲመጡ እንዴት ነው የሚያስተናግደው? ወይም ደግሞ ምንድን ነው ማሟላት ያለባቸው ሲመጡ? ያው አብዛኛው አንዳንድ ሰው ተናዶ ይመጣል፣ ወይም ደግሞ ደስ ብሎት ሊመጣ ይችላል። ያው ያንን ሰው በፍቅር አስተናግደን እንልካለን ማለት ነው። እቃ ለመግዛት በባንክ ክፍያ ማድረግ ይችላሉ ወይስ? አዎ ደረሰኝ አለው በባንክ ነው። የፈለጉትን ባንክ ቢጠቀሙ ሁሉንም መጠቀም እንችላለን። እኛ ንግድ ባንክ፣ አዋሽ ባንክ፣ አቢሲኒያ ሁሉም አለን ማለት ነው። እሺ አሁን እንደማየው ከሆነ የቢሮ እቃዎች፣ ወንበሮች፣ ሼልፎች ይታያል። እያንዳንዳቸውን ለተመልካቾች ታስረጅልናለች? እሺ አሁን እዚህ ስናስገባ ኢምፖርት አለ፣ ከዛን ወደ ሀገር ውስጥ የሚመረቱ አሉ። እነዚህ አሁን ኤምዲኤፍ ናቸው። ንጹህ ኤምዲኤፍ ነው የሚመጣው ከውጭ ነው። ያው ግን እዚህ ነው የሚሰራው። ይሄ የሀገር ውስጥ ነው። ይሄኛው ደግሞ ኢምፖርቱ ነው። ያው ኬት ነው ኢምፖርት፣ ከውጭ ነው የሚመጡት። ከተለያዩ ሀገራቶች እንረከባለን። እንደዚህ አይነት እቃዎች አሪፍ እቃዎች ናቸው። ከስር መሳቢያዎች አሉ፣ ተሳቢ እቃዎችም እነዚህ አሉ እና እነዚህ መነቃቀል ይችላሉ ማለት ነው። እና ያው ይሄን ሲጠቀሙ ግሬስ ይሰጣል ለቢሮ ምናምን፣ አሪፍ ነው። ይሄ ደግሞ ሜትር ከ80 ነው። ለምን አይነት ቢሮ ነው ይሄን? ለትላልቆች ቢሮዎችም ይጠቀሙታል። አብዛኛው ለትላልቆች ቢሮ ነው የሚጠቀሙት። ያው ቻለ እዚህ ጋር እንትን አለው ኪቦርድ ምናምን መጠቀም ካለባቸው ማለት ነው። ይሄ እንደምታየው ያው ሃይባክ እሺ፣ ይሄም እንዳልኩሽ የሀገር ውስጥ ነው። በጣም አሪፍ በአሪፍ ኤምዲኤፍ ነው የምንሰራው። እሺ እና እንትን ነው ሜትር ከ20 ይሄ ሜትር ከ20 ነው። አሪፍ ነው ይሄ ማለት ነው። እሺ ወንበሮቹስ? ወንበራቸው ሃይባኮች ናቸው እና አሪፍ ናቸው። በጣም ሙሉ ተሽከርካሪ ነው። ለሁሉም ቴብሎች የምትጠቀሙት ተመሳሳይ ወንበር ነው? አይ አሉ፣ ለምሳሌ ትናንሾች አሉ። እዛ ጋር ያሉት ማለት ለቴብሉ የሚመጥ ነው። ለምሳሌ ለዚህኛው ቴብል ይሄኛው ነው የሚመጥ ነው። አሪፍ ነው። እዛ ጋር ጥቁር ይታያል ማለት አሁን ሰዎች ወይም ደግሞ በከለር ምናምን ምርጫ ከፈለጉ ይሄም ያው ኤምዲኤፍ ነው። አሪፍ ነው። ኢምፖርት ነው ይሄም። ኢምፖርት ነው ይሄ። ኢምፖርት ነው። ስንት ሜትር ነው? ሜትር ይሄ ሜትር ከ80 ነው። ሜትር ከ80 ነው። ይሄም እንደሱ አይነት ተንሸራታቾች አሉት። የራሱ ቁም ሳጥን አሁን መሳቢያዎች አሉት ማለት ነው። ይሄ ደግሞ ያው አገር ውስጥ ያለው ማለት ነው። እኛ የምናመርተው ነው ሜትር ከ80 ነው። በእነዚህ ስታይል ሆኖ የራሱ እንትን አለው፣ ያው መክፊያው ምናምን አለው። ይሄ ደግሞ ለምሳሌ ወገባቸውን ለሚያማቸው ሰዎች ከሌሎች ከዛኛው አንጻር ይሄ የተሻለ ነው። ወገባቸውን ለሚያማቸው ሰዎች ሸርተት አድርገው ወደኋላ መቀመጥ ይችላሉ ማለት ነው። ይሄ አሪፍ ነው። እነዚህም ወንበር ያው ገስት ቼር ይባላሉ። ያው እነዚህ እንግዳ ሲመጣ የእንግዳ ማለት ነው። እችኛው ደግሞ ያው ኮፊ ቴብል ናች። አሪፍ ኮፊ ቴብል ነው። ይህም ኢምፖርት ነው። የሀገር ውስጥም አለ፣ ውጭ ላይ እንዳያችሁ የሀገር ውስጥ አሉ። በብዛት እንደዚህ አይነት ቴብሎች ለምን አይነት ቢሮ ነው ሰዎች? አይ አሁን ለምሳሌ ግዴታ እዛ ጋር ሆነው ተቀምጠው ማውራት ከሌለባቸው ሻይ ቡና እያሉ እንደዚህ አይነት ቦታ ላይ ተቀምጠው ማውራት ይችላሉ፣ ወይም ደግሞ የፈለጉትን ነገር ማድረግ ይችላሉ። ለማንኛውም ቢሮ ይሆናል ወይስ ለትልልቅ ቢሮዎች? ያው ሁሉም እንደ ቦታው ነው የሚለያየው። ለትላልቅ ቢሮዎችም ይጠቀሙታል፣ ለትናንሾችም ሊጠቀሙበት ይችላሉ። ያንን ሼልተር ላሳይሽ። ይሄ ደግሞ ሼልተር ለመጽሐፍቶች፣ የተለያዩ ዶክመንቶችን እዛ ጋር እንዳሉት እኛ እንዳስቀመጥንባቸው ዶክመንቶች እዛ ጋር የተለያዩ ዶክመንቶችን እናስቀምጥባቸዋለን ማለት ነው። ሁለቱም የተያያዘ አይደለም፣ መነቃቀል ይችላል እንደየቦታው ማለት ነው። አሁን ለምሳሌ ይህንን ታች አድርገን መጠቀም ከፈለጉ እንደዛ አድርገን መጠቀም እንችላለን። ይህን ብቻውን መጠቀም የሚፈልግ ሰው ሊኖር ይችላል። እኛ አንድ ላይ ነው የምንሸጠው፣ ግን እነሱ ነጣጥለው ፍላጎታቸው ልክ ነው። ይሄኛውም የሀገር ውስጥ ነው። ተመሳሳይ ናቸው። ያው ከለራቸውም አንድ አይነት ነው።
ሜትር ከ20 ነበሩ የዚህ ተንሾቹ እነሱ አሁን ተሽጧል ወጣዋል። ይሄኛው ስንት? በጣም ነው ይሄ ሜትር ከ40 ነው። ሲዚኛው ጋር ያለው ሌዘር? አዎ ይሄ የሌዘር ነው ማለት ከነዚህ ይሄ በጣም ምቾት አለው እና ይሄ አሪፍ ነው። አብዛኛው ጊዜ ማለት ዝቅ ያለ ነው ግን በጣም ብዙ ሰው ተፈላጊ ያለው ነው። ምቾት አለው በጣም። በብዛት ደንበኞች ምን አይነት ቃና የሚገዙት? አብዛኛው እዚህ አሁን ደንበኞቻችን ምናምን ሲወስዱ ያገር ውስጥ በጣም ይጠቀማሉ እና ይሄኛው ደግሞ ወንበር በጣም ነው የሚጠቀሙት ይሄን ማለት ነው። በፈለክሽ ልክ 90 ዲግሪ ይዞራል ነው። ኦኬ እዚ ጋር ይሄ ደግሞ ቲቪ ስታንድ ነው። አዎ ቲቪ ስታንድ ነው። ሜትር ወደዛ መለጠጥ ይችላል ማለት መርዘምም ማጠርም ይችላል። አዎ ይሄኛው እግሩ መሄድ ይችላል እዛ ጋር መንሸራተት ይችላል። ያንዳንዳቸው ይከፈታሉ? አዎ ይከፈታሉ። እሺ ስንት ሜትር ነው? ለነገሩ የሚለጠጥ ከሆነ ይረዝማል ማለት ነው። ይሄኛውስ? ይሄኛውም እንደ ኢምፖርት ነው። ያው ግን ኢምፖርት ነው። አዎ ኢምፖርት ነው እና እንትን ነው ኮፊ ቴብል አይነት ነገር ነው። ለቢሮዎች ነው የሚጠቀሙበት። ኦኬ ያሻይ ቡና ለማለት እዛ ጋር ያሉትን ያው ሳጥኖች ሼልፎች ናቸው። ያው የተለያዩ ነገሮችን እንዳልኩሽ ቅድም ዶክሜንት፣ መጽሐፎች ምናምን የምናስቀምጥባቸው ናቸው የሻቸው እቃዎቹን። ይሄኛውም ተመሳሳይ ነው። አንድ አይነት ናቸው። አዎ ዶክመንት ማስቀመጫዎች። አዎ ዶክመንት ማስቀመጫዎች፣ ፋይሎች አብዛኛው። እዚህ ጋር ያለውስ? ያው ይሄ ደግሞ ለእንግዳ ማረፊያ ነው የሚጠቃ። አብዛኛዎች ለምሳሌ ባንክ አካባቢ ላሉ እንደዚህ አይነት ነገሮችን ሊጠቀሙ ይችላሉ። ይሄ በጣም ምቾት አለው፣ እንደ አልጋ ነው። እዚህ ያኛውስ ይሸጥ ነው? አዎ ይሸጣል። እሱም ግን ያው ማለት ለቢሮ ምናምን ከፈለጉት ነው እንጂ አብዛኛው ሰው ምቾት አለው። ከሌሎቹ አንጻር የተለየ ግሬሱን አይተሻለ? እሺ በጣም እናመሰግናለን። ለተመልካቾቻችን ማለት የምትፈልጉት ነገር ካለ? እሺ ያው ሼረን ፈርኒቸር ነው እንግዲህ። የቢሮ እቃዎች ብቻ አይደለም፣ የራሳችን ወርክሾፕ አለን። ሀያት አካባቢ ነው ወርክሾፓችን። የፈለጉትን ብታዙ ያው የፈለገ አልጋ ማዘዝ ይችላሉ። ብፌ፣ የተለያዩ ነገሮችን ማዘዝ ከፈለጉ ያው ሀያት አካባቢ ያለው ወርክሾፓችን አዘጋጅተን ያው እንሰጣለን ማለት ነው። የምንገኘው ኦሮሚያ ህንፃ ላይ ነው፣ ሁለተኛ ፎቅ ላይ ነው ሼረን ፈርኒቸር ቦሌ እንገኛለን። አዎ ቦሌ ኦሮሚያ ህንፃ ላይ ሁለተኛ ፎቅ ሼረን ፈርኒቸር።